بزی سمت باگرین یا پروگرام اچن هاگز موکاب یا راسای هونه یا فیدل باله بیدلوچ من حل ناتچو ورده سلسا ترا بترا انتراچو ایلن ره سه لکار ایلن قوا بوا بکر صدمو میلی آیو فیدلوچ چال ለጋብዝ ትልቅ መስጋና ቀርባለሁ ሀገራችንን ሰላም ያርግልን ሰላም ማለት ጤና ሲሆን አንድነታችን ይስፋ ጋሽ ማሙድ እንዴት እንዳሰበ ጋሽ ማሙድ ጋር እንጀተን ቂያጠጥፋ ራጥል ታለ ካምቤላ ሰደንስ የመጀመሪያ ልጅ ኡሞት አሁን እኔ ሴት ሆኖ ኖሮ አባ መስጊድ ስንተኛ ልጅ ነው ሶስተኛ ልጅ ነኝ ኡባን ነኝ ኩራገ ኡሮሙ አማራ ምናም ኳንኳውን በባህሉ ማንነታችን ሲባነታችን ምን የመሰለ ያገር ነኛ ያለ ጎንፎ ነው ማንጋ ይዘ በቀደ ዘውራል ኒውዮርክ ማለት ሼር ሰዋ መብት ስንል ክብር ማለት ሪስፔክት ማለት ነው ከየት ነው ያገኘን ከፈታሪ ነው ሌላ ማንነት ታችን መግለጽ አይኖርም አይጣፍ እሴቶቹ ያጠፋሉ የሞት ክብርን ምን ጉርሻ ህሊና ያለ ሰው ነው ሌላ ሰው ምቆር በየ አይነቱ መባል ነገር አለ እኔ ግን ሲጋ ይወዳል ነው ዳንኪራ ሰዓታችን ለነገኛለ አይ ጅማ የከበሮ ተቀመንም ሸ ሸ ተተምታ ተተምታ ተመርካጆቻችን አኛ መጀመሪያ መሰረት አለን ሶዶ ደሞ አጣ ሰባ ትከ ዘውትር ቅዳሜ ከ6 እስከ 7 በፋና ቴሌቪዥን ብቻ ይጣብቁን።